ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሳቱን አጫጭር መረጃዎች እዚህ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ ማስተዋቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከመታደምጣቸው መረጃዎች መካከል ከሱዳን ልብ የሚያሞቅ እጅግ በጣም መልካም ዜና ተሰምቷል። ሱዳናዊው ፕሮፌሰር በአደባባይ የሱዳንን ሀቅ አጋልጠዋል። ሱዳን ኢትዮጵያን በተመለከተ ያዘችውን አቋም ፕሮፌሰሩ በመተቸት ስለ ኢትዮጵያ ያደረጉት ንግግር በጣም የሚያስደስትና እውነታውን ደግሞ ፊት ለፊት ያጋለጠ ነው። የፕሮፌሰሩ ንግግር እንደ ኢትዮጵያውያን እኛን ከግብጽ ባርነት ለማውጣት የደከመ የለም እንደኛ ደግሞ የማያዳምጥ ህዝብ የለም በማለት ነው ሱዳናውያንን የተቹት ሱዳናዊ ፕሮፌሰር የተናገሩት መደመጥ ያለበት በመሆኑ አስደምጣቸዋለሁ። በሌላ በኩል ክብራን አድማጮች በኢትዮጵያ ላይ በማሰር የታላቁ የህዳሴ ግድብ ግብጽን የሚጎዳ ነው በማለት ግድቡ ግንባታው እንዲቋረጥ በጸጥታው ምክር ቤት መወያያ እንዲሆን ያደረገችው አፍሪካዊቷ ሀገር ቱኒዚያ አሁን ላይ በተቃውሞ እየተናጠች ሲሆን የቱኒዚያ መንግስት ባስቸኳይ ስልጣኑ ይውረድ በማለት ህዝቡ አደባባይ ወጥቶ ተቃውሞን እያቀለጠው ይገኛል። ይህንንም በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል አሳዛኝ ዜና ተሰምቷል። በኦሮሚያ ክልል የኦነግ ሸኔ ቡድን አሁንም ጭፍጨፋ ፈጽሟል። በርካታ ንጹሃን ዜጎች ተገለዋል። ይህም የምታደምጡት ሌላኛው የዚህ ሰዓት የመረጃ ጊዜ አበይት ጉዳይ ነው። ሱዳን ቱርክ እንድታሸማግለን እፈልጋለሁ ስትል መስማማቷን ገለጸች። በወራ በያዘችው የኢትዮጵያ የአልፋሽካ መሬት ዙሪያ የቱርክን አደራዳሪነት እንደምትቀበል ሱዳን አስታውቃለች። የማስደምጣችሁ መረጃም ይኖራል። በሌላ በኩል ደግሞ ክብራን አድማጮች ከወደ እስራኤልም የማስደምጣችሁ መረጃ ይኖራል። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርከት ያሉ መረጃዎች እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቀድሚያም ሱዳናዊው ፕሮፌሰር ሀቁን በአደባባይ አጋለጡም። ኢትዮጵያውያን እኛን ከግብጽ ባርነት ለማላቀቅ ብዙ ቢደክሙም አልተሳካላቸውም ሲሉ ነው ሱዳናዊው ፕሮፌሰር በአደባባይ ሀቁን የተናገሩት። እንደ ሱሌማን አብደላ ዘገባ እንደ ኢትዮጵያን ለኛ የደከመ የለም፣ እንደ ኢትዮጵያውያን እኛ ንቁ፣ ከተኛችሁበት ተነሱ ብሎ የጮኸ ጎረቤት ሀገር የለም ብለዋል ሱዳናዊው ፕሮፌሰር። ግን ኢትዮጵያውያንን አልሰማናቸውም። ግብጽ ከህዳሴው ግድብ ጋር ምንም አይነት ችግር የለባትም። ችግሯ የሱዳን ጥንካሬ፣ የሱዳን ጥቅም ማግኘት፣ የሱዳን ሌላ ወዳጅ ሀገር ማፍራት ነው። ግድቡም ይሁን ውሃውም ለግብጽ ምንም አይነት ጉዳት የለውም። ኢትዮጵያም የግብጽን ማንነት በደንብ ታውቃለች። አፍሪካ ውስጥ ግብጽንና ማንነቷን በትክክል የሚያውቅ ሀገር ያለችው ኢትዮጵያ ብቻ ናት ሲሉ ተናግረዋል። አክለውም ከሰባት ጊዜ በላይ ከኢትዮጵያ ጋር ጦርነት አድርጋ ግብጽ አንድም ቀን ኢትዮጵያን ድል አድርጋት አታውቅም ያሉት ፕሮፌሰሩ ግብጾችም አምርረው ስለ ኢትዮጵያ የሚጨነቁት ስለ ኢትዮጵያ መጥፎነት የሚናገሩት በሀገራቸው ውስጥም የውጭ ጫና እንዲኖር ዓለምን ሲዞሩ የሚውሉት ከኢትዮጵያውያን ጋር በደንብ ስለሚተዋወቁ ነው ብለዋል። ግብጽ ወደ ሱዳን አንድም ቀን አምባሳደር ልካ አታውቅም ያሉት ፕሮፌሰሩ የምትልካቸው ሰዎች ጠቅላላ የደህንነት ኃላፊዎች ናቸው። እነዚህ ሰዎች ለምን ሱዳን ላይ ብቻ ተሾሙ? ለምን ሌላ ሀገር ላይ ተመሳሳይ የደህንነት ሰዎችም አልተሾሙም? ሱዳን ላይ ሁሌም የደህንነት ሰው አምባሳደር አድርጋም ግብጽ የምትሾመው የሱዳንን እንቅስቃሴ ሙሉ በሙሉ በቁጥጥሯ ስር ለማድረግ ነው በማለት ይገልጻሉ። በፊት በቅኝ ግዛት አሁን ደግሞ ነጻ ሀገር ሆነንም እየገዛችን ያለችው ግብጽ ናት ያሉት ፕሮፌሰሩ በዘንድሮ ዓመትም በየቀኑ የግብጽ ባለስልጣናት ሱዳን ሲመላለሱ ነው የሚውሉት ብሏል። ይህ ሁሉ ምልልስም ለምን ይመስላችኋል? ሱዳን የግብጽን ፍላጎት ብቻ መሰረት ያደረገ ድርድር በህዳሴው ግድብ ላይ እንድትፈርም ነበረ፣ እሱንም ፈርመዋል። አሁን ሱዳን የያዘችው አቋም ሙሉ በሙሉ የሱዳን ህዝብ አቋም አይደለም፣ የግብጽ አቋም ነው በማለት ተናግረዋል። ግድቡ ከተጠናቀቀ ሱዳን ከፍተኛ የሆነ ኢንዱስትሪ ትተክላለች። አጠቃላይ በሱዳን ውስጥም ዘመናዊ የመስኖ እርሻም ይጀምራል። በዚሁ ፍጥነትም ዘመናዊ የኢንዱስትሪ ማቀነባበሪያ ፋብሪካዎችም ይገነባሉ። ሱዳን ራሷን ችላ መመገብ፣ ወደ ውጭ ሀገርም ምግቦችን መላክ ትጀምራለች። እንደዚህ ከሆነ ደግሞ ሱዳን አደገች፣ በራሷ ቆመች ማለት ነው። ሱዳን በራሷ ከቆመች ደግሞ ግብጽ እንዴት የሱዳንን ሀብት መዝረፍ፣ የሱዳንን የውሃ ድርሻ መጠቀም ትችላለች በማለት ይጠይቃሉ።
አክለውም ፕሮፌሰሩም መልሱ አትችልም ብቻ ነው ብለዋል። ይሄን እንዳይነካ ነው ግብጾች በህዳሴው ግድቡ ዙሪያ ከሱዳን ባለስልጣናት ጋር አብረው የቆሙት። እንደኛኮ የሚያሳፍር የለም፣ የራሳችን አቋም የለን፣ ራሳችንንም ሆነን መደራደር አንችልም፣ ሁሌም በግብጽ ተነድተን የምንኖር ህዝቦች ነን በማለት ፕሮፌሰሩ በአደባባይ ሐቁን ማጋለጣቸውን ሱሌማን አብደላ ዘግቧል። ይህ በዚህ እንዳለ ሱዳን ከኢትዮጵያ ጋር ያላትን የድንበር ውዝግብና ቅራኔ በድርድር እንዲፈታ ከቱርክ የቀረበላትን ጥያቄ መቀበሏን ያስታወቀች ሲሆን የሱዳን የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር የሆኑት አብዱል ፈታ አልቡርሃን በቱርክ በነበራቸው ጉብኝት የሀገራቸው ከኢትዮጵያ ጋር የገባችበትን የአልፋሽካ ይዞታ ባለቤትነት ጉዳይ በውይይት ለመፍታት ከቱርክ የቀረበውን የአደራዳሪነት ጥያቄ መቀበላቸውን የሀገሪቱ ውጭ ጉዳይ ሚኒስትር መሪ አልሳዲቅ ተናግረዋል። ቀደም ሲል ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ በነበራቸው ቆይታ ቱርክ ለኢትዮጵያ ወታደራዊና ኢኮኖሚያዊ ዘርፎች መጠናከር ከመታደርገው ድጋፍ ጥረትም ባለፈ የኢትዮጵያ ብሎም የምስራቅ አፍሪካን ሰላም ደህንነትንም ለማስጠበቅ በተለይም ኢትዮጵያና ሱዳን አሁን ባሉበት የድንበር ውዝግብም መፈታት እንዳለበት መነሳቱ የሚታወስ ሲሆን በወቅቱ የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶጋን በአልፋሽካ ይዞታ ምክንያትም ውዝግብ ውስጥ የገቡትና ሱዳንና ኢትዮጵያንም ለማሸማገል ፍላጎት እንዳላቸው በመግለጽ ጥያቄውን በተመሳሳይ ለሱዳን መንግስት እንደሚያቀርቡ ገልጸው እንደነበር የሚታወቅ ነው። የሱዳን ውጭ ጉዳይ ሚኒስትር መርየም አልሳዲቅ በመግለጫቸው ሱዳን የቱርክን ጥያቄ በመቀበል ከኢትዮጵያ ጋር ለመደራደር ከመስማማቷን ባለፈ ሱዳንና ቱርክ በተለያዩ ዘርፎችም ግንኙነታቸውን ለማጠናከር እየሰሩ እንደሆነ በመጥቀስ በነሐሴ ወር ላይም ጀነራል አብዱል ፈታ አልቡርሃን ከቱርክ ፕሬዝዳንት ረሲብ ጣይብ ኤርዶጋን ጋር በርካታ ስምምነቶችን መፈራረማቸውን ያስታወሱ ሲሆን በተጨማሪም ሱዳን በምዕራብ ዳርፉር ያለውን ግጭትና ሁኔታ ታዎችን ተከትሎ የመንግስታቱ ድርጅት የጣለባትን በርካታ ማዕቀቦች እንዲያነሳ መጠየቃቸውን ገልጸዋል። በዳርፉር አሁን ያለው ሁኔታ እንደ ድሮ እንዳልሆነ በመጥቀስ የሽግግር መንግስት ከተመሰረተ ወዲህ በቀጠናው የሰላም ስምምነት ተፈርሟል ያሉት የውጭ ጉዳይ ሚኒስትሯ በደቡብ ሱዳን ዋና ከተማ ጁባ ውስጥም የተፈረመውን ስምምነት ተፈጻሚ መሆን እንዲችል ዓለም አቀፉ ማህበረሰብ መሰል ማዕቀቦችን ከመጣል የተፈጻሚነት አቅሙንም ከማዳከም ይልቅ ድጋፍ ሊያደርግልን ይገባል ሲሉ የተጣሉት ማዕቀቦችም ቀደም ሲል በነበረው የአልበሽር አምባገነን መንግስት ፖሊሲና ተግባር ምክንያት የተጣለው ማዕቀብም አሁን ከለውጡ በኋላም ሊቀጥል አይገባምም ብለዋል። በሌላ ዜና በኦሮሚያ ክልል በመራብ ወለጋ ዞን በንጹሃን ዜጎች ላይ ጥቃት እያደረሰ የሚገኘው በሽብርተኝነት የተፈረጀው የኦነግ ሸኔ ቡድን ከቀናት በፊት በጀመረው ጥቃት በርካታ ዜጎች መግደሉንና የተለያዩ ቀበሌዎችንም በቁጥጥሩ ስር ማድረግ መቻሉን እየተገለጸ ቢሆንም የጸጥታ ኃይሎችም የሚጠበቅባቸውን የመከላከል እርምጃ ሲወስዱ አልታዩም በሚል እየተወቀሱ ነው። በዞኑ ኪረሙ ወረዳ አሸባሪ ተብሎ የተፈረጀው የህዝባዊ ወያኔ ሀርነት ትግራይ ዋት የሽብር ቡድን አጋር የሆነው ኦነግ ሸኔ በንጹሃን ዜጎች ላይ አሰቃቂ የሆነ ጥቃትም እየፈጸመ መሆኑን የገለጹት የወረዳው ነዋሪዎችም በተከታታይ ለሶስት ቀናት ብቻ በኪረሙ ወረዳ ስር የሚገኝ ቀበሌዎችን የሽብር ቡድኑ በፈጸመው አሰቃቂ ጥቃትም ከ40 በላይ የአካባቢው ነዋሪዎች መገደላቸውን ገልጸዋል። ከጥቃቱ የተረፉት ነዋሪዎችም በሰጡት ምላሽም በዚህ አስተያየት በአካባቢው አለ የሚባለው የመንግስት የጸጥታ ኃይል በጥፋት ቡድኑ ላይ ጠንከር ያለ እርምጃ ሲወስድ አይታይም ብለዋል። ለአካባቢው ልዩ ትኩረት በመስጠት የዜጎችን ሕይወት በአስቸኳይ እንዲታደግ ሲሉ ለመንግስትም ጥሪ አቅርበዋል። በወረዳው ጎፋ ቀበሌ አካባቢ ቡድኑም በፈጸመው ጥቃትም ከሶስት ቀን በፊት የ17 ሰዎች ሕይወት ማለፉንና በሁለተኛው ቀንም የቀጠለው ጥቃትም ትናንትና 20 ሰዎች ሞተው በጫካ ውስጥ መገኘታቸውን የገለጹን የቀበሌው ነዋሪ ጥቃቱን በመሸሽም ከ300 በላይ ሰዎች ቀበሌውን ለቀው ቢወጡም መሄጃ እንዳላገኙ ቤት ተከራይተው እንዳይቀመጡም በተለይም ቤቶችን አናከራይም በሚል በአካባቢውም በተፈጠረው ስጋት ምክንያትም እጅጉም ሰዎቹ የሚገቡበት እንደቸገራቸው ገልጸዋል። በአካባቢው የተሰማራ የጸጥታ ኃይልም የአሸባሪውን ቡድን የሚፈጽመውን ጥቃት ለማስቆም ይሄ ነው የሚባል እርምጃ ሲወስድ አይታይም፣ ያለነውንም ለማትረፍ ዝግጁ አይደለም በሚል ነዋሪዎቹ የሽብር ቡድኑ የገደላቸውን ሰዎችም በግልጽ በመውጣት በእሳት ሲያቃጥል
አይተናል ይህንንም ሃይ የሚል አካልም የለም ብለዋል አንድም አካል አልነበረም ሲሉ አከባቢውን ለቀን እንዳንወጣ በአጋምሳ እንዲሁም በነቀምቴ መንገዶችና ኬላዎችም ታጥቀው በመቆም ከመኪናዎች ውስጥም ሳይቀር ሰዎችን እየመረጡ እያረዱና በጥይትም እየገደሉ በመሆናቸው በአከባቢው ለመቆየትም ሆነ ለማምለጥ እንዳንችል ሆነን ስጋት ውስጥ እንገኛለን ብለዋል ጉዳዩን በሚመለከት በአከባቢው የሚገኙ የመንግስት የሥራ ኃላፊዎች የሚመለከታቸው ባለድርሻ አካላትም ምላሽ እንዲሰጡ የተጠየቁ ቢሆንም ምላሽ አለመስጠታቸው ታውቋል በሌላ ዜና የኢትዮጵያ ጣላት በመሆን ከግብጽ ጋር ያበረችው ቱኒዚያ በከፍተኛ አመጽ እየተናጠች መሆኑ ተሰማ የታላቁ የኢትዮጵያ ህዳሴ ግድብ ድርድር በድጋሚ ወደ ጸጥታው ምክር ቤት በመወሰድ የግብጽ ጉዳይን ሲያስፈጽም የሰነበተው የቱኒዚያ መንግስት ተከታታይ የተቃውሞ ናዳ እየወረደበት እንደሚገኝ ተገልጿል ከትናንት በስቲያ ጀምሮ እስከ ዛሬ እለት ድረስም በሾች የሚቆጠሩ ዜጎችም ፕሬዝዳንት ካኢድ ሰኢድን በመቃወም በቱኒዚያ ሰፋፊ አደባባዮችም ወጥተው ቁሳቁሶችን ጭምር በማቃጠል ተቃውሟቸውን እየገለጹ ቁጣቸውንም በአደባባይ መግለጽ መቀጠላቸው ተሰምቷል ቱኒዚያም ከግብጽ ጋር በይፋዊነት በመቆም በተለይም የኢትዮጵያ ታላቁ ህዳሴ ግድብን በመቃወምና ግብጽን የሚጎዳ ጉዳይ ነው በማለት በተደጋጋሚ በጸጥታው ምክር ቤት ያላትን መቀመጫም በመጠቀም ወደ ጸጥታው ምክር ቤት ጉዳዩ በድጋሚ እንዲሄድ በተደጋጋሚ ሙከራ ማድረጓን ተከትሎ በቱኒዚያ የሚገኙ አምባሳደሯንም ኢትዮጵያ ከዚህ ቀደም መጥራቷም የቅርብ ጊዜ ትዝታ ነው በመጨረሻም እስራኤል ከሳምንታት በፊት ከእስራኤል እስር ቤት ያመለጡት ሁሉም እስረኞች በቁጥጥር ስር መዋላቸው ተሰማ የእስራኤል ጦር ከሁለት ሳምንት ገደማ በፊት ከፍተኛ ጥበቃ ከሚደረግበት እስር ቤት ስር ለስር በመቆፈር ካመለጡት 6 ፍልስጤማውያን መካከል የመጨረሻዎቹ ሁለቱን በቁጥጥር ስር መዋሉን አስታወቀ እስራኤል ባሳለፍነው ሳምንት ካመለጡት 6 እስረኞች መካከል 4ቱ እስረኞች እንደያዘች አስታወቀች ሲሆን የተቋረጡት 2ቱ እስረኞች ደግሞ በዌስት ባንክ ከተማ በጸጥታ ኃይሎች ከተከበቡ በኋላም ተይዘው ወደ እስር ቤት መመለሳቸው ነው የእስራኤሉ መከላከያ ኃይል ሰራዊት ያስታወቀው በፊሊስጤማውያን ዘንድ ከፍተኛ ደስታን ፈጥሮ የነበረው የእስረኞቹ ማምለጥን በተመለከተ ምርመራ ተጀምሯልም ብለዋል በትናንትናው ዕለት በዌስት ባንክ የተቀረጡትን 2ቱን እስረኞች ለመያዝ በተደረገ እንቅስቃሴ በእስራኤል ኃይሎችና በፊሊስጤማውያን መካከል ግጭት ተቀስቅሶ የነበረ ቢሆንም እስረኞቹ ግን ያለ ማንገራገር እጅ መስጠታቸው ነው የእስራኤል ፖሊስ በመግለጫው የገለጸው ከእስረኞቹ የአንዱ አባት ለአሶሺየትድ ፕሬስ እንደተናገረው ልጃቸው የሸሸጉትን የቤት ባለቤቶች አደጋ ላይ ላለመጣል እጁን ለመስጠት ፈቃደኛ ሆኗል ብለዋል የእስራኤሉ ጠቅላይ ሚኒስትር ናፍታሊም ቤኔት ዋሻ ሰርተው ያመለጡትን እስረኞች በቁጥጥር ስር ለማዋል የተደረገው ዘመቻ አስደናቂ የተራቀቀና ፈጣን ሲሉ አሞጋግሰውታል ስህተቶችም ሊታረሙ ይገባል ሲሉም ገልጸዋል ክስተቱ ለእስራኤል የእስር ቤት አገልግሎት አሳፋሪ ሆኖ ያለፈ ሲሆን የሀገሪቱ መገናኛ ብዙሃንም በርካታ የደህንነት ጉድለቶችን እንደሚያመላክቱ መንግስትን ሲተቹ ቆይተዋል እስረኞቹ ለወራት ዋሻውን ሲቆፍሩ መቆየታቸውን የተዘገበ ሲሆን ከሁለት ሳምንታት በፊትም ጥብቅ ጥበቃ ከነበረው እስር ቤት ማምለጣቸው በበርካቶች ዘንድ መነጋገሪያ ሆኖ ነበር ካመለጡት እስረኞች መካከልም አንዱም የአንዱ ጠበቃ ደንበኛዋ እስር ቤቱን ለመቆፈር ማንኪያ ሳህኖችና የእቃ መያዣ እጀታ ተጠቅሟልም ብለዋል ናም የክስተት ከተሰማ በኋላ በፊሊስጤማውያን ዘንድ ማንኪያ ልዩ ምልክት የሆነ ሲሆን ፊሊስጤማውያንም በማንኪያ እስራኤልን ጉድ ሰራናት በማለት ሲነጋገሩና ያደባባይ መፈክር ሲያደርጉት እንደነበረ ተዘግቧል ያመለጡት እስረኞችም በእስራኤላውያን ላይ በማሴር ወይም ጥቃቶችን በመፈጸም ክስ ተመስርቶባቸው ወደ እስር ቤት የተላኩ እንደነበሩ ተገልጿል የእስራኤል ጦር ከሁለት ሳምንታት ገደማ በፊት ከፍተኛ ጥበቃ ከሚደረግበት እስር ቤት ካመለጡት 6 ፍልስጤማውያን መካከል የመጨረሻዎቹን 2ቱን በቁጥጥር ስር መዋሉን አስተውቆም ወደ እስር ቤት መመለሱን ገልጿል። ክብራን አድማጮች ለሰዓቱ በታደምጣቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸርን ቆይ።